سلام يه حبشاتي بنو لزاري دمو تيل ديزيت سنيون اكشن انديوم تريلر زو جالون فيلم يزن لاتشو متنال اسكاون لزي شانال اديس نوت انجريوس سبسكرايب ادرگو يدول ملكتوان كانو كوبوالا اول بما درق بيكانو يمن لكاتشون عريف عريف فيلموش ببران فتنت ماغنية تشلال لاتشو سن نايقزي فيلمو يمجمرو عند بتدارو اتام ما نيالو نج ايما يتبالش سيت بما سايتنو በክፍል ውስጥ ከቶም ጋር ተቀምጠው እየጠጡና ስለበፊት ህይወታቸው ያወሩ በድንገት ኤማ ግንኙነታቸው እንዲያቆም ተነግረዋለች። ያንኑ ሰዓት ተታውልትል ስትል ቶም ያስቆማትና ለመጨረሻ ጊዜ ነገ ብቻ እንዲገናኙ ይለምናታል። ኤማም በነጋታው ከባሏ ጋር አኒቨርሳሪያቸው እንደሆነና እንደማታገኘው ተነግረዋለች። በቀጣዩ ቀንም ኤማ ወደ ባሏ መስሪያ ቤት ሄዳ ልክ ቢሮ ውስጥ ገባ ከጻፊዋ አበባ ይሰጣታል። ወደ ባሏ ቢሮም ገብታ አበባውን ካስቀመጠች በኋላ የፍርድ ቤቱ ረቀት ታገኝና ስትመለከት በትውስታ በፊት የደበደቧትና ያሰቃዩዋትን ሰዎች መረጃ ታገኛለች። ከዚያም ባሏ ሲመጣ ፎቶዋን ስታ ተደብቃለች። ነገር ግን ባሏ ጠበቃ ስለነበር ፎቶውን ይቀበላትና ያስቀምጣዋል። ኤማም ለምን ወንጀለኛ ሰዎችን ያስፈታ እንደሆነና ለምን እነሱ እንደማይታሰሩ ስትጠይቀው እሱ ግን በህግ ወጥ መንገድ እየተፈቱ እንደሆነ ይነግራታል። ወደ ሊፍት ውስጥም ገብተው ይሄዱ በቀጣዩ ፍሎር ላይ ቶም አብሯቸው ይገባል። ቶም እዚያው ድርጅት ውስጥ የሚሰራ ሰው ሲሆን ኤማና ቶምም ለጊዜው እንደማይተዋወቁ ሆነው ያልፋሉ። ከዚያም ወደ ራት ግብዣቸው ይሄዱና ራት እየበሉ ማርክ ለኤማ የዳይመንድ አብል ይሰጣታል። ኤማም እንደስጦታ የኳስ ቲኬት ስትሰጠው ማርክም እሱ የሚደግፈው ቡድን ብዙም እንዳላስደስተው ይነግራታል። ያንኑ ሰዓት የኤማ ሐሳብ በሆኑ ሰዎች ይሰረቃል። ሬስቶራንት ውስጥ ሁለት እንዶች ተቀምጠው ወንዱ ቀለበስ ያረግላት ታይና ፍዝዝ ብላ እየተመለከተቻቸው ሳለ ማርክ ያነቃትና በተዳሯ ደስተኛ እንደሆነች ነግሯት ሀብሉን ያስረላታል። ከራቱም በኋላ ወደ ውጪ ወጥተው ኤማን አይኗን በጨርቅ እንድታስር ይነግራትና በመኪና ይዟት ይሄደ እሷም እየተየወሰዳት እንደሆነ ጠየቀችው። እሱም በወጣትነታቸው የተገናኙበት ቦታ እየወሰዳት እንደሆነ ይነግራታል። ቦታው ላይም ከደረሱ በኋላ ኤማ ቤቱን ዞር ዞር እያለች ስትመለከት በሚያምር ክፍል ውስጥ የሰርጋቸው ፎቶ ተሰቅሎ ተመለከታለች። ከዚያም ሙዚቃ ተከፍተና በደረጃው ቃስ ስብላ ወደ ላይ ስትወጣ የወዳደቀ አበባ ታገኝና ተከትላ ወደ አንድ ክፍል ስትገባ ማርክ ሻምፓይን ይዞ እየጠበቃት ነበር። ወደሱ ስትጠጋም ማርክ ልቤን ንኪው እያላት ለሷ ጊዜ ባለመስጠቱ ክፉ ሰው እንደሆነና ደስተኛ እንዳላደረጋ ሲነግራት ያንኑ ሰዓት ኤማ ተሰማውና ፍቅር መስራት ይጀምራሉ። በማግስቱ ኤማ ከእንቅልፏ ስትነቃ እጇ ከማርክ ጋር በካቴና ታስሮ ትመለከታለች። ደንግጣም ስትነሳ በዚያው ሰዓት ማርክ ጭንቅላቱ ላይ ተኩስና ራሱን ያጠፋል። የደነገጠችው ኤማም ካልጋው ወርዳ ለእርዳታ መጮት ጀምራለች። ነገር ግን በአካባቢው ማንም ስላልነበር እርዳታ ማግኘት አልቻለችም። ስልክ አግኝታም ለፖሊስ ለመደወል ስትሞክር ምንም አይነት ኔትወርክ አልነበረም። በጣም ትናደድና ካቴናውን ከእጇ ለማስለቀቅ ሽጉጡን አንስታ ስትሞክረው ነገር ግን ጥይት አልነበረውም። ከሷ ጋር የታሰረውንም የማርክ ሬሳ እየጎተተች ወደ አንድ ክፍል ስትገባ በሰርጓ የለበሰችውን ቬሎ ታገኝና ስታወርደው ከጀርባ ካዝና ትመለከታለች። የማርክን ሬሳም በቬሎ ላይ አድርጋ ቃስ እያለች እየጎተተች ደረጃውን ልትወርድ ስትል ትንከባለልና ትወድቃለች። እንደምንም ተነስታ ስልኳን ስትፈልግ ውሃ ውስጥ ተነክሮ ታገኘውና አልሰራ ይላታል። ቤት ውስጥ እየዞረችም መሳቢያዎችን የኪችን በሮችን እየከፋፈተች ስታይ ምንም ነገር እንደሌለ ትረዳለች። ነገር ግን የመኪናው ቁልፍ ታገኝና ሬሳውን እየጎተተች ወደ መኪናው ሄዳ ለማስነሳት ስትሞክር ነገር ግን ሁሉም ቤንዚን ፈሶ ስለነበር መኪናው አልነሳ ይላታል። በዚያው ሰዓት መኪናው ይሰርጋቸው ለት የተከፈተው ሙዚቃ ማጫወት ይጀምራል። በጣም የተበሳጨችው ኢማም ለምን በሷ ላይ ይህን ሁሉ እንዳደረገ እያሰበች ከመኪናው ወጥታ ሬሳውን እየጎተተች ወደ መታጠቢያ ክፍል ሄዳ ፊቷን ከታጠበች በኋላ የዳይመንድ አብሉን ካንገቷ ለማውለቅ ብትሞክርም እንደማይወጣ ትረዳለች። ነገሮች ግራ እየገቧት ያለችው ኤማም የማርክን ሬሳ እየጎተተች ቃስ እያለች ወደ ታችኛው ክፍል ስትገባ ምንም ነገር አልነበረም። ተመልሳም እየጎተተች ወደ ላይ ትወጣለች። ኤማም የምታረገው ስለጠፋት ተጨንቃ ሬሳውንም እየጎተተች በፊት የገባችበት ክፍል ስትገባ የሰርጓን ፎቶዎች ሳይሆን ከዚህ በፊት ሊሰርቃ ሲል አይኑን ያጠፋችውን ሰው ፎቶ ተሰቅሎ ትመለከታለች። ዝቅ ስትልም የሙዚቃ ማጫወቻ ላይ አጫውችኝ የሚል ጽሑፍ ትመለከትና ሙዚቃውንም ስትከፍተው ስትሰረቅ የነበረው ሙዚቃ ትሰማለች። ያንኑ ሰዓት ሊሰርቃት የነበረው ሰው አይኑን ስትወጋው የነበረው ድምፅ በጆሮዋ ያቃጭልባትና በጣም ተናዳ ፎቶዎቹን እየቀዳደደች የሙዚቃ ማጫወቻውንም ትሰብረዋለች። ያንኑ ሰዓት በር ሲንኳኳ ትሰማና
በፍጥነት ወደ በሩ ትሄዳለች። ከዚያም ቶም ውጭ ላይ ቆሞ ተመለከተውና ለምን እንደመጣ ስጠይቀው ከሷ ቴክስት እንደደረሰው ይነግራታል። ኤማም እሷ እንዳልጻፈችለትና ምናልባት ማርክ ሊሆን እንደሚችል ትነግረዋለች። ማርክ ምን ሆኖ እንደሞተም ሲጠይቃት በጠዋት ተነስቶ ራሱን እንዳጠፋና እጁን ከእጇ ጋርም እንዳሰረ ትነግረዋለች። ለፖሊስ ለመደወልም ተስማምተው በኋላ ቶም ወደ ውጪ ሲመለከት ያልታወቁ ሰዎች ወደ እነሱ ሲመጡ ይመለከትና በሩን እንዳትከፍት ካስጠነቀቃት በኋላ ቶም ወደ ውጪ ወጥቶ ይቆማል። መኪናውም ከቆመ በኋላ አንድ ጂሚ የተባለ ሰው ወደ ቶም ይመጣና የቧንቧ ሰራተኛ እንደሆነ ነግሮት ወደዚህ እንደተጠራ ይነግረዋል። ያኔ ቶም ሁሉም ነገር እንደተስተካከለ በማስመሰል እንዲሄድ ገንዘብ ይሰጠዋል። ያንኑ ሰዓት ቦብ የተባለ ሰው ከመኪና ወርዶ ወደ እነሱ ይሄድና ቶምን ሳያስበው በጩቤ ይወጋዋል። በሩን ሰብሮም ከገባ በኋላ ጂሚ ለቦቢ እንዲቆም ቢነግረውም ቦብ አልሰማ ይለውና የቶምን ኪስ መፈተሽ ይጀምራል። ከዚያም ወደ ጂሚ ጠጋ ብሎ እያስፈራራው ሳለ ኤማም ያንን ሰዓት ተጠቅማ ሬሳውን እየጎተተች ከቤት ወጥታ ወደ አንድ ክፍል ትሄዳለች። በዚያ ሰዓት ሰዎቹ ቤቱን ዙሪያውን ሲቃኙ ደም ይመለከቱና ያንን ደም ተከትለው መሄድ ይጀምራሉ። ኤማም ከማርክ ጋር አብራ መቆየት ስለማትችል ምሳር ነገር አግኝታ እጁን ትቆርጠዋለች። በዚያው ሰዓት ቦብና ጂሚ ወደ ጋራጁ ሲመጡ የማርክን ሬሳ ያገኛሉ። ኤማም ከስር ተደብቃ ስለነበር ሰውየውን ስትመለከተው ቦብ ያኔ እሷ ላይ ጥቃት ያደረሰባት ሰው እንደሆነ ትረዳለች። ቦብም ማርክ እዚህ ምን እንደሚሰራና ለምንስ እንደሞተ ግራ ይገባውና ባለቤቱ ኤማ መሆኗን ስለሚያውቅ እሷም እዚሁ አብራው ትሆናለች ብለው ያስባሉ። ቦብና ጂሚም ኤማን ለመፈለግ ይስማሙና ያንኑ ሰዓት ኤማ ከተደበቀችበት ወጣ የቤንዚን እቃም ታገኝና ይዛ ለመውጣት ትሞክራለች። ከዚያም ጂሚ ሎከሩን ይመለከትና ፓስወርዱ የሚሆነው በጣታቸው አሻራ መሆኑ ስለገባው ጣቱን ቆርጠን መጠቀም እንችላለን ይለዋል። ምናልባትም የማርክ ወይም የኤማ ጣት ሊሰራ እንደሚችልም ይገምታል። ከዚያም የማርክን ጣት ቆርጦ ለማምጣት ሲወጡ ኤማ ውጭ ላይ ቤንዚኑን እየጎተተች ስለነበር እዚያው በረዶ ላይ ትደበቃለች። የማርክን ሬሳ ለማምጣት ወደ ክፍሉ ሲሄዱ እሷ ደግሞ ጋራጅ ውስጥ ትገባና መኪናውን ነዳጅ መሙላት ትጀምራለች። እንዳለመታደል ሆኖ ቦብ ኤማ የሰራችው መስመር ይታየውና እሷ ወዳለችበት ጋራጅ ያመራል። ያንኑ ሰዓት ኤማ መኪናው ስር ትደበቃለች። ቦብም ኤማ በመኪናው ልታመልጥ ትችላለች ብሎ ስላሰበ የመኪናውን ጎማ ያተነፍሰዋል። ኤማም ቃስ ብላ ወደ ምድር ቤት ትገባለች። ከውጭ በኩል ደግሞ ጂሚ የማርክን ሬሳ እየጎተተ ስለነበር ኤማ ወደ ምድር ቤት ስትገባ ቦብ የሚከተላትና ቀስ ብሎ ወደ ምድር ቤት ይገባል። ኤማ እግሯ ደምቶ ስለነበር ደረጃው ላይ የደም ምልክት ያገኝና ተከትሏትም አጠገቧ ሊደርስ ሲል ኤማ በኪሷ ይዛው የነበረውን የመኪና ቁልፍ ትነካውና ከውጭ በኩል መኪናው እንዲጮህ ታደርገዋለች። ያኔ የቦብ ሀሳብ ይሰረቅና ወደ መኪናው እየሮጠ ይሄዳል። ኤማም ወደ ቶም ትሄድና እጆቹን ይዛ ይቅርታ እየጠየቀችው ቦብ ኤማ ማለት ከዓመታት በፊት አይኔን የጎዳችኝ ሴት ናት በማለት እንዲፈልጓት ይነግረዋል። ቤት ውስጥም ገብተው ምንም አይነት ቃል ሳይተነፍሱ በጣታቸው እየተጠቋቆሙ ጂሚን ታች እንዲጠብቅ ነግሮት ቦብ ወደ ላይ ይወጣል። ጣሪያው ላይም ድምፅ ይሰማና በደረጃው ወደ ላይ ከወጣ በኋላ ቀስ ብሎ እየፈለጋት ሳለ ኤማ በድንገት ከተደበቀችበት ወጣ በያዘችው ትልቅ ዱላ ትመታውና ትጥለዋለች። ቦብ እንደወደቀም ከኪሱ የመኪናውን ቁልፍ ስታወጣ ጂሚ ወደ ቦብ ይመጣል። ኤማም ከተደበቀችበት ወጣ በጎልፍ መጫወቻ ጭንቅላቱን መታ አንድ ክፍል ውስጥ ከቀረቀረችው በኋላ ቁልፉን ይዛ ወደ ውጭ እየሮጠች ትወጣና መኪናውን ለማስነሳት ስትሞክር ነገር ግን ቦብ ይደርስባትና የመኪናውን መስታወት ሰብሮ ያወጣታል። ለፖሊስ ለመደወል የያዘችውንም ስልክ ይነጥቃትና ይሰብርባታል። ጂሚም ይመጣና በንዴት ለፖሊስ ከደወለች አለቀልን እያለ ሲጮህ ቦብም ምንም እንደማይሆኑ ነግሮት ኤማም በጫማው ይረግጣትና ራሷን ትስታለች። ኤማም ስትነቃ ልክ እንደ በፊቱ ከማርክ ጋር በሰንሰለት ታስራ ትመለከታለች። ቦብና ጂሚ ደግሞ የተቆለፈውን ካዝና ወደ እሷ ይዘውት ይመጣሉ። ኤማም የሎከሩን ፓስወርድ እንደማታውቅ ስትነግራቸው ቦብ ስላላመናት ጩቤ አውጥቶ ገልሻለሁ እያለ ሲያስፈራራት ጂሚ ወደ እሱ ሄዶ ሊያስቆመው ሲሞክር ቦብ በጣም ይናደድና ከጂሚ ጋር ይጣላል። ጂሚንም መሬት ላይ የገፈትረውና ሲወድቅ ማርክ ራሱን ያጠፋበትን ሽጉጥ አግኝቶ ይደቅንበታል። ቦብም ጩቤውን ካስቀመጠ በኋላ ኤማ የያዘውን መሳሪያ ለእነሱ እንዲሰጣቸው ትነግረዋለች። መሳሪያውንም በእግሩ ያቀብላቸውና ከዚያም በማርክ ጣት ካዝናውን እንዲከፍት ይነግሩታል። ካዝናውን ሲከፍትም ውስጡ ምንም አልነበረም። ነገር ግን በአንድ ጩቤ ላይ ዳይመንዱ በኤማ አንገት ላይ ነው የሚል ጽሑፍ ተጽፎ ይመለከታል። ኤማም በጣም ተደነግጣለች፣ ምክንያቱም ሀብሉ ከአንገቷ አልወጣ ብሏት ነበር። ጂሚም ከአንገቷ ለማውጣት ይሞክራል።
ነገር ግን እንቢ ላቸውና በትልቅ መቀስ ለመቁረጥ ይሞክራሉ። ያን ሰዓት ቦብ ከጂሚ ጀርባ ሽጉጡን ይወስድበትና በሽጉጡ ጂሚን ከመታው በኋላ በኢማ ላይ ሲተኩስ ሽጉጡ ምንም ቀላ እንደሌለው ይረዳል። ከዚያም የኢማን አንገት ለመቁረጥ እየሞከረ ኢማም እየታገለችው ሳለ ጂሚ ተነስቶ ቦብን ለማስቆም ሲሞክር ወደኋላ ይገፋውና ጭንቅላቱ የልብስ መስቀያ ላይ ተሰክቶ እንዲሞት ያደርገዋል። በዚህ ጊዜ ቦብ በጣም ይደነግጣል። ኢማም ያንን ሰዓት ተጠቅማ ጩቤውን ይዛ ልታስፈራራው ስትሞክር ይጣሉና ቦብ ከደበደባት በኋላ ወደ እሷ ሲጠጋ ትልቅዬ መቀስ አግኝታ ጭንቅላቱን መታ ራሱን ታስተዋለች። ወደ ውጪ ስትወጣም እጁ ላይ ሬሳ የታሰረበት ቦብ ሬሳውን እየጎተተ ደረጃውን ለመውረድ ሲሞክር ይንከባለልና ይወድቃል። ኢማም እያነከሰች ወደ መኪና ውስጥ ገብታ መኪናውን ታስነሳና ወደ ኋላ በሩን በረግዳ ትወጣለች። ነገር ግን ሌላ የቆሙ መኪኖች ያግዷትና መውጣት ስላልቻለች ወደፊት ትነደዋለች። ያኔም ቦብን ትገጨውና ከመንገዷ ዞር ታደርገዋለች። ነገር ግን ፍጥነት ላይ ስለነበረች በረዶ መኪናውን ያንሸራትተውና ቤት ውስጥ ይገባል። አልሞት ያለው ቦብም ከወደቀበት ይነሳና የመኪናውን በር ሲከፍት ኤማ ለመኖሯን ይመለከታል። ከዚያም ኤማን በረዶ ላይ እየተንፏቀቀች ስትሄድ ያያትና ከኋላዋ መከተል ይጀምራል። ቀስ እያለም እየተጠጋ ሲመጣ ኤማ በቻለችው ፍጥነት ለመሄድ ብትሞክርም ነገር ግን እግሯን ይዛታል። በድጋሚ መደባደብ ይጀምሩና በቢላ ሊወጋ ሲል ኤማ ጩቤውን ትነጥቀውና ደረቱ ላይ ትወጋዋለች። ያኔ በረዶ ይሰበርና ሁለቱም ወደ ውሃ ውስጥ ይገባሉ። ቦብም ኤማን ላለመልቀቅ በደንብ ሲይዛት ኤማም ደረቱ ላይ ያለውን ጩቤ ትነቅልና ደግማ ትሰካለታለች። በመጨረሻም ኤማ ቀስ ብላ እየዋኘች ወደ ላይ ትወጣና በያዘችው ጩቤ በረዶውን በስታ ወደ ውጭ ትወጣለች። እዛው በረዶ ላይም ተኝታም የጋብቻ ቀለበቷን ከጣቷ ልቃ ስትወረውረው ቀለበቱ ወደ ውሃ ውስጥ ይገባል። በዚያው ሰዓትም የፖሊስ መኪና ድምፅ ስንሰማ ፊልሙ ይጠናቀቃል። የዛሬው የፊልም ቅኝታችንም ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ፣ እንዲሁም እንዲስተካከል የምትፈልጉት ነገር ካለ ኮሜንት ሴክሽን ላይ አስቀምጡልን። በቀጣይ በሌላ አሪፍ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ሰናይ ጊዜ።